እነሆ መቆያ በመቆያችን እናቆያችሁ። በእሸት ስሌት ጦር ያስመዘዘው የሂሳብ ሊቅ ልዩነት የሚፈጥሩት ግለሰቦች ናቸው የሚለውን አስተያየት ለማመን የአህመድ ቻላቢን ታሪክ መመልከት ጥሩ ምሳሌ ሊሆን ይችላል። የዓለምን ያስተዳደር ስርዓትና መንገድ ለመለወጥ የበቁ እንደነ ሂትለር፣ እንደነ ማህተማ ጋንዲ፣ እንደነ ጎርባቾቭ ያሉ ሰዎች ታይተዋል። አህመድ ቻላቢ ግን የመሪነት ስልጣን ሳይኖረው ከተሰደደበት ሀገር ሆኖ ሐሰተኛ መረጃ ብቻ በማቀበል የመካከለኛው ምስራቅንና የስምጥ ሸለቆ ሀገሮችን አቅጣጫ ለዋውጦታል። ውሸት እየቀመመ የአሜሪካ ሹማምንት የሚፈልጉትን ወሬ እያቀበለ የኢራቅን መንግስት አስወግዶ ለብዙ ሰዎች ልቂትና ለብዙ ንብረት ሙድመት ምክንያት ሆነ። አሜሪካኖችም ተታለው ወይም ለመታለል ፈቅደው ሀብታቸውንና ወታደሮቻቸውን አጡ። ይህ ሁሉ የተደረገው በአህመድ ቻላቢ ችሎታና ፍላጎት ነበር። አህመድ ቻላቢ የተወለደው ሀብት ሞልቶ ትርፎ ከፈሰሰላቸው ቤተሰቦች ነው። አባቱ አብዱ ሃዲ ቻላቢ ትርፋማ ነጋዴ፣ በዚያም ላይ ባለስልጣን ነበር። በንጉሥ ፋይሳል የሥልጣን ዘመን ለነበረው ሴኔት ፕሬዝዳንት፣ ለንጉሡም ባለሟል ነበር። የንጉሥ ፋይሳል መንግሥት በወታደሮች አመፅ ሲወገድ አብዱ ሃዲ ቻላቢ ወደ አሜሪካ ተሰደደ። ያን ጊዜ አህመድ ቻላቢ የ14 ዓመት ልጅ ነበር። በአሜሪካም የተደላደለ ኑሮ ሳይጎድልበት ታላላቅ በሚባሉ የአሜሪካ ዩኒቨርሲቲዎች ሲማር ቆየ። በማሳቹሴት ዩኒቨርሲቲ በሂሳብ የመጀመሪያ ዲግሪ፣ ከቺካጎ ዩኒቨርሲቲም በሂሳብ ሶስተኛ ዲግሪውን አግኝቷል። የምርምር ወረቀቶቹም ጥሩ ውጤት አስመዝግበውለታል። በተመረቀበት የሂሳብ ትምህርት ቤይሩት በሚገኘው አሜሪካ ዩኒቨርሲቲ አስተምሮበታል። በዚሁ ስራው ላይ ያለም ነው በዮርዳኖስ የፓትራ ባንክን የመሰረተው። አህመድ ቻላቢ በተለይም ከበርሃው ማዕበል ዘመቻ በኋላ ከአሜሪካ ሹማምንት ጋር ጆሮ ለጆሮ የሚያጋጥም ወዳጅነት መሰረተ። አሜሪካ ደግሞ ልታጠቃው የምትፈልገውን መንግስት በድብቅም ሆነ በይፋ በመገናኛ ብዙሃኖቿ ጭምር መጓጓት ታበዛለች። መንግስት ከማስገልበት የምጣኔ ሀብት ማዕቀብ እስከ ማድረግ፣ ከህዝብ ጋር ከማጣላት የዲፕሎማሲ ጫና ለማድረግ ያለፋታ ተሰራለች። ከዚያ ከፍ ሲል ደግሞ ጥቃቱ በጦር ኃይል እንዲጎለብት በሴኔትና ኮንግረስ ታሶስናለች። ፕሬዝዳንት ሳዳም ሁሴን ከበርሃው ማዕበል ዘመቻ በኋላ ተጠናክሮ በስልጣኑ መቆየቱን ስላልወደዱት መንግስት የመለወጥ አንቀጽ በአሜሪካ ምክር ቤት ጸደቀ። ቻላቢና የኢራቅ ስደተኞችንም ለአሜሪካ ፍላጎት ማስፈጸሚያ ዋነኛ ካርድ ሆኖለት የሳዳምን መንግስት የሚተካ መንግስትም ለማደራጀት ቻላቢ ታዘዘ። በአሜሪካና በአውሮፓ የሚገኙ የኢራቅ ስደተኞች ቬና ላይ ተሰብስበው የኢራቅ ብሔራዊ ኮንግረስን መሰረቱ። ይህ ድርጅት የኢራቅን ተቃዋሚዎች የሚያሰባስብ ሆኖ የሳዳምን መንግስት ለመረከብ የተዘጋጀ እንዲሆን ተደራጀ። ተሰብሳቢዎቹ ለድርጅቱ መቋቋም ግንባር ቀደም ድርሻ ያለውን አህመድ ቻላቢን መሪ ሊያደርጉት አልፈለጉም። ከአሜሪካኖች ጋር ካለው ግንኙነት አንጻር ግን የኮሚቴው አባል ሆኖ የድርጅቱ ቀዳሚ አንቀሳቃሽ ሆነ። የአይኤንሲ ዋና ተግባር በኢራቅ ከባለስልጣኖች እስከ ወታደሮች ሰላዮችን እየመለመለ መረጃዎች ለአሜሪካኖችን ማቀበል፣ መፈንቅለ መንግስት እንዲደረግ ማደራጀት፣ ብሔርን መሰረት ያደረገ አመጽ መቀስቀስ ነው። ሙሉ የገንዘብ ድጋፉንም የሚያገኘው ከአሜሪካ በተለይም ከሲአይኤ ነው። ቻላቢና አይኤንሲ በዘጠኝ ዓመታት ውስጥ 100 ሚሊዮን የአሜሪካን ዶላር ከሲአይኤና ከሌሎች የአሜሪካ ድርጅቶች ተከፍሏቸዋል። ቻላቢ በተያዘለት እቅድ መሰረት የኢራቅ ኩርዶችን አነሳስቶ በሳዳም መንግስት ላይ እንዲያመጹ ለማድረግ ከ40 ዓመታት በኋላ ኩርዶች ወደሚኖሩባት ኢራቅ ተመለሰ። እንደታሰበው ኩርዶች ለአመጽ ተነሳስተው ጦርነት ሆነ።
ከአራት ዓመታት ፍትጊያ በኋላም የሳዳም መንግስት የኬሚካል ቦምብ ጭምር ተጠቅሞ አመጹን ተቆጣጠረው። የሳዳም መንግስት ጨካይ በሆነ ወርምጫው በርካታ ኩርዶች ባሰቃቂ ሁኔታ ተፈጅተዋል። በዚህ በኩል ያልተሳካለት ቻላቢ የሳዳምን መንግስት በመፈንቅለ መንግስት ለማስወገድ ተልኮ ተሰጠው። ሰርጎ ገቦችን መልምሎ መኮንኖችና ወታደሮች የሳዳምን መንግስት ለመቀልበጥ ሞከሩ። ግን ሳይሳካ ቀረ። አሜሪካ በቻላቢ ላይ ቅር ተሰኘች። የሲአይኤ የዘወትር እንግዳ መሆኑንም እንዲቀንስ አደረጉት። ግን አርቀው አራቁትም፣ ገፍተው አልገፉትም። ያስፈልጋቸዋል። በተለይም ከቡሽ የቅርብ ሹማምንት እንደነ ዲክ ቼኒ፣ ራምስፊልድ እና ከሌሎችም ጋር ቀደም ሲል ጀምሮ የነበረው ጥብቅ ግንኙነት አብረው ለመስራት እንዲችሉ መንገዱን ደለደሉለት። ከዚያ በኋላ ነው በኢራቃውያን ዘንድ መጠላትን፣ በአሜሪካኖች ዘንድ ጥርጣሬን ያስከተለበትን ተግባር የፈጸመው። የሳዳም ሁሴንን መንግስት የማስወገድ ውሳኔ በክሊንተን የስልጣን ዘመን ከተላለፈ በኋላ አሜሪካ በኢራቅ ላይ ብረት አይኗን ጣለች። አህመድ ቻላቢም አጥብቆ የሚጠላቸውን ፕሬዝዳንት ሳዳም ሁሴንና መንግስታቸውን ለማስወገድ አሜሪካ ብቸኛ አማራጭ መሆኑን አመነበት። ስለዚህ አሜሪካ ወደ ጦርነቱ በቀጥታ እንድትገባ የሚያስችል በቂ ምክንያት የመስጠትን አስፈላጊነት በብርቱ አሰበበት። ቻላቢና አይኤንሲ ከባግዳድ መረጃዎችን ለማሰባሰብ እንደሚችሉ ሲአይኤና ቀደም ሲል የተወዳጆቻቸው የአሜሪካ ሹማምንት ማምነዋል። ስለዚህ ቻላቢን ፈለጉት። በዚህ መካከል ነው ኢራቅ ተንቀሳቃሽ የሆነ ህዝብ ጨራሽ ኬሚካል በማምረት ላይ ነች የሚለው መረጃ ለሲአይኤ የደረሰው። ዘግይቶም ቢሆን የአሜሪካ መገናኛ ብዙሃንና የሴኔቱም የምርመራ ቡድን እንዳረጋገጠው ሳዳም ሁሴን ህዝብ ጨራሽ መሳሪያ እያስመረቱ መሆኑን መረጃ የሰጠው አህመድ ቻላቢ ነበር። የኢራቅ ሰው ጨራሽ ኬሚካል ማምረት የአሜሪካን ብቻ ሳይሆን የአካባቢ ሀገሮችንና እስራኤልን ጭምር በጥፍራቸው የሚያቆም ስጋት እንደሚፈጥርባቸው አይጠረጠርም። ስለዚህ ሲአይኤ ዘልቆ ገባበትና መረጃው ትክክለኛ ነው ወደሚለው ሚዛን አዘነበለ። ይህ ደግሞ አሜሪካ ኢራቅን ለመውረር የተባበሩት መንግስታት ድርጅትን ባይተባበራት ህጋዊ ድጋፍ እንደሚሰጣት አመነችበት። በዚያ የአህመድ ቻላቢ የተሳሳተ መረጃ ማቀበል እስካሁንም ሁለት አከራካሪ አስተያየቶች ይሰጡበታል። አንደኛው አህመድ ቻላቢ በሳዳም ላይ ባለው የበረታ ጥላቻ አሜሪካን ወደ ጦርነቱ ለማስገባት የተጠቀመበትና ሐሰተኛ መረጃ አቅርቦ አሳስቷል፣ መረጃውንም በቀጥታ ለማቀበል ከሹማምንቱ ጋር ያለውን ቅርበት ተጠቅሞበታል እያሉ የስህተቱን መነሻም መድረሻም በቻላቢ ላይ ይደፈድፉታል። ሌሎች ደግሞ አሜሪካ ኢራቅን ለመውረር የፈጠረችው ምክንያት እንጂ ቻላቢ ያቀረበው ማስረጃን ለማረጋገጥ አስቸግሯት አይደለም ይላሉ። ለምሳሌ የጀርመን የስለላ መስሪያ ቤት መረጃው የማይታመንና በሐሰት የተቀነባበረ ነው የሚል ጥቆማ አሳልፎ ነበር። ግን አሜሪካኖች ለማዳመጥ ስላልፈለጉ ጦርነቱን ጀመሩ ይላሉ። ቻላቢና ድርጅታቸው የሚያቀርቡት የስለላ መረጃ ከርቭ ቦል የሚል የኮድ ስም ተሰጠው። ከርቭ ቦል ቡሽና ቶኒ ብሌር ኢራቅን ለመውረር አስፈላጊ መረጃ የሚያመጣላቸው መሆኑን አምነውበታል። በኮርቭ ቦል የሚመጣውን መረጃ ነበር የውጭ ጉዳይ መስሪያ ቤት ኃላፊው ጀነራል ኮሊን ፖል ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ማረጋገጫ አድርገው ያቀረቡት። ቻላቢና ድርጅታቸው አይኤንሲ የኢራቅን ሰው ጨራሽ ኬሚካል አምራችነት በአሜሪካ የሲቪልና የወታደራዊ ሹማምንት ልብ ከሰነቀሩ በኋላ ፊታቸውን ወደ መገናኛ ብዙሃኑ አዞሩ። የአሜሪካ መንግስት ሊያደርገው የሚፈልገውን ሁሉ በሀገሩ በሚገኙ የዓለም አቀፍ ሚዲያዎች በኩል፣ በታዋቂና ጥሮታ በወጡ ጀነራሎቹ በኩል ሙያዊ ዘገባ አስመስሎ ለህዝቡ አሰራጭቶ ማሳመን የመንግስት ፖሊሲና አሰራር መሆኑን መንግስትና የመገናኛ ብዙሃንም ተናበው የመስራት ዘዴያቸውን ቻላቢ አሳምሮ ያውቃል። ስለዚህ ህዝብ ጨራሽ ኬሚካል በኢራቅ ስለመመረቱ በኔ ይሁንባችሁ እያለ የሚነግራቸውን መገናኛ ብዙሃኑ በአይናቸው እንዳዩ አይነት እያደረጉ በተደጋጋሚ ተረኩት። እንደነ ኒውዮርክ ታይምስ፣ ሲኤንኤን እና የመሳሰሉት የአሜሪካ መገናኛ ብዙሃን
ከርግጠኛ ምንጭ እንዳገኙ አድርገው እየተቀባበሉ ናኙት። የህዝባቸውንም ቀልብ ሳቡት። የአሜሪካ ሹማምንትም በኢራቅ ላይ ጦርነት ለመክፈት የተደላደለ ምክንያት መሆኑን ለህዝባቸው ለማሳመን ተጠቀሙበት። በተለይም ኒውዮርክ ታይምስ ጁዲ ሚለር በተሰኘችው ጋዜጠኛው በኩል ጦርነቱ ከመደረጉ 5 አመታት በፊት ጀምሮ እርግጠኛ ነን ይላል ሲዘግብ ቆይቷል። ቻላቢ የሹማምንቱን ልብ አንጠልጥሎ መገናኛ ብዙሃኑን ካስተባበረ በኋላ ከዚያ በኋላ ያለው ስራ የአሜሪካኖች ሆነ። In America and the American people are if they see a good cause አሜሪካኖች በቂ ምክንያት ካገኙ ለመደገፍ ዝግጁ ናቸው። ወደፊትም ለመደገፍ መስዋዕትነትን ለመክፈል ዝግጁ ናቸው። ይህ ጦርነት ለሰባይ መብት ለዲሞክራሲና ለነጻነት የሚደረግ ጦርነት ነው። የአሜሪካ ወታደሮች ወደ ኢራቅ ሂደው ዋነኛውን ጨካኝ አምባገነን መሪ በማስወገዳቸው በታሪክ ፊት የሚኮሩበት ነው። አሜሪካ ኢራቅን ወረረች። ሳዳም ከስልጣን ተወግደው ተቃዋሚዎቻቸው የሙስሊም ሺዓ እምነት ተከታዮች የሽግግር መንግስቱን ስልጣን ያዙ። ቻላቢም ከ45 አመታት በኋላ ወደ ባግዳድ ተመልሶ የካቢኔው አባል ሆነ። ግን የጦርነቱ ምክንያት ነው የተባለው ህዝብ ጭራሽ ኬሚካል መሬቱ ሁሉ ቢቧጠጥ ጓዳ ጎድጓዳው ቢበረበር አልተገኘም። በ10 ሺዎች የሚቆጠሩ ኢራቃውያን ያለቁበት አሜሪካ ከ4 ሺህ በላይ ወታደሮቿን ያጣችበት የኢራቅ ዘመቻ ምክንያት ወሬ ሆኖ ቀረ። ዘግይቶም ቢሆን አንዳንድ የአሜሪካ ሹማምንት በድርጊታቸው አፍረው ይቅርታ ጠየቁ። ከአይኤንሲ የተገኘውን መረጃ አውነት አድርገው በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ያስረዱት ኮሊን ፖል መሳሳታቸውን አምነው ይጸጽተኛል አሉ። ኒውዮርክ ታይምስም በተሳሳተ ዘገባው ይቅርታ ጠየቀ። ግን ኢራቅን ወደማትወጣው አረንቋ ከተቷት። በርስ በርስ ጦርነት ሰውም አለቀ። አገርም ተጎዳ ንብረትም ወደመ። This war is about democracy and human rights and freedom. Americans as we move along in history ይህ ጦርነት ለሰባይ መብት ለዲሞክራሲና ለነጻነት የሚደረግ ጦርነት ነው። የአሜሪካ ወታደሮች ወደ ኢራቅ ሂደው ዋነኛውን ጨካኝ አምባገነን መሪ በማስወገዳቸው በታሪክ ፊት የሚኮሩበት ነው። አህመድ ቻላቢ ሲወቀስበት የኖረውን ሐሰተኛ መረጃ ማስተላለፍ አምኖ አያውቅም። አሜሪካ በተገኘበት ጊዜ ለምን ሐሰተኛ መረጃ አቀበልክ ተብሎ ተጠይቆ ነበር። እኔ እንዲህ ያለ ነገር አላወራሁም አለ። ሌላ ጊዜ ደግሞ ለዴይሊ ቴሌግራፍ ጀግና የምንሆነው በስተት ውስጥ አልፈን ነው። በአጠቃላይ ውጤታማ ሆነናል። ጨካኙን የሳዳምን መንግስት አስወግደናል። አሜሪካኖች ባግዳድ ገብተዋል። በፊት ስለተባለ ጉዳይ አሁን ማውራት አስፈላጊ አይደለም። የሚጠቅመን ስለ ወደፊቱ ማሰብ ነው የሚል ወለም ዘለም ያለ መልስ ሰጥቶ ዘጋው። ችግሩ ግን ከወሬ አቀባው ይልቅ ወሬ ተቀባውን ተጠያቂ ስለሚያደርግ ቻላቢን ምንም ማለምን ገፍቶ የሚጠይቀው አልነበረም። የቻላቢ ህይወት በተለያዩ ጥርጣሬዎች የተሞላ ነበር። ከሙስና እስከ ባንክ ማጭበርበር ከአሸባሪነት እስከ ሰላይነት ሲጠረጠር ኖሯል። ይሁንና የሚገርመው በሀገር መሪዎች ደረጃ የተጠረጠረባቸውን ጉዳዮች እያስገለበጠ ለዳግም ወዳጅነት ለመብቃት ያለው ብልሃት ነው። ለምሳሌ ያህል ልጥቀስላችሁ። ቻላቢ በዮርዳኖስ ፓትራ ባንክን መስርቶ በቆየባቸው 10 ዓመታት በሀገሪቱ ካሉ ባንኮች በአትራፊነቱ ሁለተኛው ተብሎ ነበር። ነገር ግን ጤናማ ትርፍ አልነበረም ኖሯል። ብሔራዊ ባንክ በሀገሪቱ ያሉ ባንኮች ከመጠባበቂያ ገንዘባቸው 35% የሚሆነውን በብሔራዊ ባንክ እንዲያስቀምጡ ትዕዛዝ አወጣ። ፓትራ ባንክ ቀጥ አለ። ለካትራፊ ነኝ የሚለው በአሳሳች አካውንት እያጭበረበረና ሐሰተኛ ገንዘብ እየተጠቀመ መሆኑ ተደረሰበት። ቻላቢ በ350 ሚሊዮን ዶላር ዕዳ ተጠያቂ መሆኑ ሲነገር እጁን ሳያሲዝ ሾልኮ አሜሪካ ተመለሰ። የዮርዳኖስ ፍርድ ቤትም በሌለበት የ22 ዓመታት እስራት ከከፍተኛ የጉልበት ሥራ ጋር ፈረደበት። ባንኩም ተዘጋ። ቻላቢ ግን ንጉሥ አብደላ ሳዳምን ለማስደሰት የጠነሰሱብኝ ሴራ እንጂ ወንጀል የለብኝም አለ። ከ10 ዓመታት በኋላ ወደ ኢራቅ ሲመለስም ንጉሥ አብደላህ ምሕረት አደረጉለት ተብሎ ነጻ ሆነ። ¶¶
በኢራق በነበረው የጆርዳን ኤምባሲ ላይ ለፈነዳውና 17 ሰዎች ለሞቱበት ፍንዳታ እጁ አለበት ተብሎ ተጠርጥሯል። አሜሪካ ጭምር አሸባሪ ከተባሉ ድርጅቶች ጋር ይገናኛል ብላ ተጠራጥራለች። ግን ማንም ምንም አላደረገውም። በኢራق ጦርነት ከተደረገና ቻላቢም ወደ ባግዳድ ከተመለሰ በኋላ አሜሪካኖች ፊታቸውን አዞሩበት። የጸባቸው መንሻም አንደኛው ህዝብ ጨራሽ መሳሪያ ሊመረት ነው ብሎ በሐሰተኛ መረጃ አሳስቶን የሰው ህይወትና ንብረት እንዲጠፋ አድርጓል ብለው እንደወሬኛ ስለቆጠሩት ነበር። ሁለተኛም በሺዓ ሙስሊም እምነቱ ጋር ለሚመሳሰላቸው ኢራኖች የአሜሪካንን የጦር አሰላለፍ አሳልፎ ሰጥቷል ብለው ተጠረጠሩት። ስለዚህ ባግዳድ የሚገኘውን መኖሪያ ቤቱን የአሜሪካ ወታደሮች ድንገት ደርሰው በረበሩት። የአይኤንሲ አባላትንም የዝርፊያና የሙስና የስለላም ስራ እንዳለባቸው ለማጣራት ብለው ፋይሎቹንና ኮምፒውተሮቻቸውን ሁሉ በረበሩ። ኤፍቢአይም ምርመራ መጀመሩ ተነገረ። በርግጥ ኢራን ሄጃለሁ። አሜሪካ እንደምሄደው ሁሉ ኢራንም ሄጃለሁ። ኢራን መሄድ ወንጀል አይደለም። ኢራን የኢራቅ ጎረቤት ናት። ከቱርክ መንግስት ጋር፣ ከኩዌት መንግስት፣ ከሶሪያ መንግስት ጋር ጥሩ ግንኙነት እንዳለን ሁሉ ከኢራንም ጋር መልካም ግንኙነትን ፈጥረናል። ኢራቅ ለሚጣሉ ሁለት ሀገሮች የጦር ሜዳ መሆን የለባትም። ይከሆነ ካመት በኋላ ቻላቢ የወቅቱ ጠቅላይ ሚኒስትር ኑር አልማልኪ ለጉብኝት አሜሪካ ሲሄዱ አብሮ ተገኘ። በዋይት ሃውስ በተደረገው ንግግርና መስተንግዶ ከሉራ ቡሽ ጋር አብሮ ፎቶግራፍ ተነስተ ታየ። የቻላቢ እዚያ መገኘት ንትርቅ ቀሰቀሰ። የባስ ብለው ከመከተል ፕሬዝዳንቱ ዲክቼኒ፣ ከመከላከያ መስሪያ ቤት ኃላፊው ከራምስፊልድና ከሌሎች ሁማምንት ጋር እንዲነጋገር ፕሮግራም ተያዘለት። የሴኔት አባሎች በተለይም ዲሞክራቶች በወታደሮቻችን ላይ ጉዳት ለማድረስ ለኢራን መረጃ አቀብሏል ተብሎ የተጠረጠረ ሰው በሐሰተኛ መረጃ ጦርነት የከተተንን ቀጣፊ እንዴት በክብር ይቀበሉታል ብለው ተንጫጩ። ግን ምንም ለውጥ አላመጡም። የጊዜው የዋይት ሃውስ ቃል አቀባይ ስኮት ማክሌላን ልዑካኖቹን የመምረጡ ኃላፊነት የኢራቅ መሪዎች እንጂ የኛ አይደለም ሲሉ ተከላከሉለት። ራሳቸው ፕሬዝዳንት ጆርጅ ቡሽ የቻላቢ ወደ ዋይት ሃውስ አመጣጥ ገርሟቸው በጸጥታው ምክር ቤት ስብሰባ ላይ ለመሆኑ ቻላቢ እዚህ እንዲገኝ ያደረገው ማን ነው ብለው የውጭ ጉዳይ ምክትል ኃላፊውን ጠይቀው ነበር። መልስ ሰጣቸው አልነበረም። መንግስት በጓዳ የሚጨርሳቸው ብዙ ጉዳዮች አሉት። ቡሽ በጊዜው ያልተረዱትን የቻላቢ አስፈላጊነት በኋላ ተገልጾላቸው ይሆናል። ሁሉም ዝም ሆነ። ኤፍቢአይም ምርመራውን ተወው። ቻላቢ የአሜሪካንን ያህል መንግስት የፈለገውን ያሰራው የማይፈልጉትንም ሲሰራ ዝም ለማሰኘት ችሎታም ብቃትም የነበረው አይነት ሰው ነበር። የመንግስትና የግል ገንዘብም ከረዳቶቹ ጋር ሰርቋል ተብሎ ተጠረጠረ። በሰው ግድያም ክስ ተመስርቶበት ነበር። ግን በሁሉም ጥርጣሬዎች የስራት ወይም የገንዘብ ቅጣት ደርሶበት አያውቅም። የተቋጠረበትን ሁሉ በራሱ መንገድ እየተረተረ ከክብሩ አልወረደም። ቻላቢን ለመጠየቅ የተነሱ ግለሰቦችም ድርጅቶችም አጠገቡ ሲደርሱ የሚሟሽሹበት ምክንያት የሚያውቀው ራሱ ቻላቢ ብቻ ሆኖ ቀረ። አህመድ ቻላቢ የኢራቅ ጠቅላይ ሚኒስትር ለመሆን ከፍተኛ ፍላጎት ነበረው። ግንኙነቱ ሳይሳካ ህልም እንደሆነበት ቀረ። አሜሪካኖች ቢፈልጉትም የሺዓ እምነት ያላቸው የኢራቅ ሹማምንት ጭምር ስላላመኑት ወደ ጠቅላይ ሚኒስትርነት ስልጣን ሊያስጠጉት አልፈለጉም። የሚሰጡት የካቢኔ አባልነትም እንኳ ከወራት ቢበዛ ከአመት በላይ አልተቀመጠበትም። ለመጀመሪያ ጊዜ በተደረገው የፓርላማ ምርጫ ድርጅቱ አይኤንሲ አንድም መቀመጫ ሳያገኝ ቀረ። ቻላቢ ምንም እንኳን በህዝባቸው ዘንድ የተጠሉትን ሳዳም ሁሴንን ከስልጣን ለማስወገድ ከፍ ያለ ጥረት ማድረጉ ቢታወቅለትም ከኢራቃውያን ዘንድ ግን ውዴታ ሊያገኝ አልቻለም። ከጠቅላይ ሚኒስትሩ በተሰጠው ኃላፊነት መሰረት የሳዳም ፓርቲ ለነበረው የባስ ፓርቲ አባል የነበሩትን ከማንኛውም ኃላፊነት ለማስወገድ የወሰደው እርምጃ ህዝቡን የባሰ ከፋፈለው። የቻላቢ እርምጃ ሱኒ እስላሞችን ለማስገለል የተደረገ ዘዴ ነው ተብሎ በመታመኑ የሱኒ እምነት ተከታዮች ጠመንጃ አንስተዋል።
ያደረም የሳዳም ክፉ ድርጊት እየተረሳ የአሜሪካን ጥላቻ እየገነነ ሲሄድ ቻላቢ የጥላቻው ኢላማ ሆነ። እንዲያውም አንድ ጊዜ ባጥፍቶ ጠፊ በተጠመደ ቦምብ የግድያ ሙከራ ተደርጎበት 6 አጃቢዎች ሲገደሉ እርሱ ተረፈ። ቻላቢ ለጥቂት ወራት ምክትል ጠቅላይ ሚኒስትር፣ ለቀናትም የነዳጅ ሚኒስትር፣ ለሁለተኛው ምርጫም የፓርላማ አባል ከሆነ በኋላ የፋይናንስ ቋሚ ኮሚቴ አባል ሆኖ ሰርቷል። ይሁንና ተጽዕኖ ፈጣሪነቱ ከነዚህ ስልጣኖቹ በላይ እንደነበረ ይነገርለታል። ጥቅምት 24 ቀን 2007 ዓ.ም የኢራቅ ቴሌቪዥን በጧቱ የዜና ክፍለ ጊዜው አህመድ ቻላቢ በ71 ዓመቱ በድንገት አረፈ የሚል ወሬ አሰራጨ። ቆይቶም በተሰጠ መረጃ የሞቱ ምክንያት በልብ ድካም ነው ተባለ። እንደ አህመድ ቻላቢ ያሉ አወዛጋቢ ሰዎች ሞታቸውም አወዛጋቢ ይሆናል። ጥላቶቹና የማይወዱት እየተጠረጠሩ ገድለውት ነው መባል አይቀርም። በቻላቢ ሞት ከሱኒ ታጣቂዎች ጀምሮ የውጭ ሀገራት የስለላ ድርጅቶች ጭምር ተጠርጥረዋል። ግን ጓዳ ጓዳውን ይወራል እንጂ በአደባባይ የተነገረ ስለሌለ በልብ ድካም ሞተ በሚለው ተደምድሟል። ጠቅላይ ሚኒስትር ለመሆን እንደቋመጠ ግን አጠገቡ ደርሶ ቆመ አሉ የኪንግስ ኮሌጅ ፕሮፌሰር ጆርጅ ጆፊ። አህመድ ቻላቢ ማለት እንዲህ አይነት ሰው ነበር። አብራችሁን ስለቆያችሁ እናመሰግናለን።